ሰሞኑን በጣም ልደት እንዲከበር በጣም ፈልጉ። ቁጭ ማለት ቻለሽ? ለምን እንደፈለጉ አላውቀውም። አይገርምም ራሴ ስሜቱ ራሱ ለምን እንደሆነ። ለምንድን ነው አለቅሰው? ለምንድን ነው በጣም ይፈልኩት ብዬ በጣም አሰብኩ። አላውቅም። ታውርስ ቀረን ጀምሮ አይደለ? ልደት ይከበር ልደት ይከበር ምን ልደት ይደርሳል እንዳም ይያልኩላል። እነሱ ሁሌ እንደሚሉኝ እኔ ብቻዬ ቁጭ አልኩኝና ለምዶ እንደዚህ ማሰብ የጀመርኩት ይሄ በጣም ግራ ገባኝ። ለጌት ነገር አንሰበውም ግን አንዳንዴ በጣም ስትፈልጊ አንድ ነገር ለምን ብለን እንደይቃልና እንደዛው ለማስ አስብና ወስማም ብዬ አማትቤ እመለሳለሁ። እና ዛሬ ኤክስፔክት እንዳረጋ አረጋች ጋብቻው ለሆነ ቦታ ምናምን አለች። ቋጥም ቅዱስን ሃፒ በርዝደይ አለኝ። ዛሬ ልደቴ ነው ብዩ ዝም አለኝ። 6 ሰዓት በቃ በዛ ተሰለፈተ ማለት 6 ሰዓት ብሎ በቃ ላሽ ሊሉ ማለት ነው ሊታዊ ማለት ነው ግራ ገባኝ። እንዴ ልጆቹ ምን ሆነዋል? ኦኬ ስለዚህ የመጨረሻ ልደት ነው ማለት ነው። እሺ ወንድሞቼ ጋር እህቶቼ ጋር በቴሌግራም ላኩላቸው ሃፒ በርዝደይ ልደቴ ነው የሚያስታውሰኝ ሰዋጣ። ከዛ አረግ ደግሞ ነይ አከብርልሻለሁ ዛሬ ስትለኝ አይ ዛሬ አልመጣም ማለት ነው። ነጻ ጉር ቤቶኛ ስለት ደውላለች። አውሮቱ ከመኪናው ስልክ ሲወስድ ባቢ there is something የሆነ ነገር ሊያረጉ ነው ብዬ ደስ ብሎኝ መጣለሁ። ሀባብና የሆነ ነገር አስተካክለ ሀባብና ሊልኩ ለምን ሮጥከው እ ባለት እና ልክ ቤት ስገባ ነው የማን ነው ኮድ ማሰኝ anyways ትሮት ተፈታሪ 22 አመት ድረስ በጣም ይከበርልኝ ነበርለት። በጣም በፍቅር ነበር አከብሮ የነበረው። በጣም ከ22 አመት በኋላ ፎር ዘ ፈርስት ታይም የፈለኩት ልደቴን በዚህ አመት ግን ተበርሽ ነው። ወርዚ ታርጋቻለሁ። ኢትስ ወርዚ ወርዚ ነው። ቴንክ ዩ ሶ ማች። እንኳን ወለድኳችሁ። አይ ለ50ሩ ጉዳይ በቃ አልናገርም። ከዚህ በኋላ እድሜን አልናገርም። እንኳን ተወለድሽ። እንዴ ይህንን በጣም እንደዚያ ዲኮር አድርገው አዘጋጅተው ሙሉ ለሙሉ የጠበቁልን ተርኪሽ ካፌ በጣም እናመሰግናለን። በጣም ደስ የሚሉ ሰዎች ናቸው።
ያምርበት ደግማችሁ ውለዱ። እግዚአብሔር ለፈቀደለት ሰው ሁሉ መውለድ አሪፍ ነገር ነው። እንደዚህ በቃ የሚያነክሱ የሚወስሩ ልጆች ይስጣችሁ። እውነት ለአድናቂዎቼ፣ ለተመልካቾቼ፣ ለኔ ተከታዮች በሙሉ ከልቤ ደስታ በእነሱ ውስጥ ነው ማገኘው። በየትኛውም ቦታ ደስታ አግኝቼ አላውቅም፣ በእነሱ ግን አገኘሁ። አመሰግናለሁ። Thank you.